ሴት የዩኒቨርሲቲ ተማሪዎች ውጤታማና ስኬታማ ለማድረግ በሴቶች ህጻናትና ወጣቶች ሚኒስቴር በኩል ዘላቂ ሀገር አቀፍ መርሃ ግብር ይፋ አደረገ። በመርሃ ግብሩ ፕሬዚዳንት ሳህለወርቅ ዘውዴ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት መዓዛ አሸናፊን ጨምሮ ከፍተኛ የሴት አመራሮችና ሚኒስትሮች ልምዳቸውን ለማካፈል ተገኝተዋል። መኮንን ስዩም ተጨማሪ ያለው። መርሃ ግብሩ በዋነኝነት ትኩረት ያደረገው ሴት ተማሪዎችም ዩኒቨርሲቲ ሲቀላቀሉ የሚገጥሟቸውን ችግሮች ለመወጣት እገዛ ለማድረግ ነው። መርሃ ግብሩ በፖለቲካና በንግድ፣ በስፖርት፣ በስነ ጥበብ ዘርፎችም ስኬታማና ጠንካራ የሚባሉ ሴት ተማሪዎቹ ልምዶቻቸውን የሚያካፍሉበትና የሚያበረታቱበት ግንኙነትን የሚመሰርቱበት እንደሆነም ተገልጿል። በዚህ ዓመት ከሁሉም ዩኒቨርሲቲዎች ትምህርታቸውን በላቀ ውጤት ያስመዘገቡ 50 ሴት ተማሪዎች ስኬታማ ሴቶች ጋር የሚገናኙ ሲሆን በቀጣይ በየዓመቱ ቁጥራቸው እንደሚጨመርም ተመላክቷል። ፕሬዚዳንት ሳህለወርቅ መርሃ ግብሩ በይፋ ባስጀመሩበት ወቅትም ሴቶች ማህበራዊና ኢኮኖሚ ፖለቲካዊ ተጠቃሚነትን ለማረጋገጥ እያንዳንዱ ዜጋ የበኩል ሚና መወጣት እንዳለበትም አስገንዝበዋል። መንግስት በሴቶች ተጠቃሚነት ውጤታማነትን ለማረጋገጥም ረገድ መልካም የሚባሉ ስራዎችን እያከናወነ መሆኑን ነው የጠቆሙት። በተለይ ወጣት ሴት ተማሪዎችም ወደ ዩኒቨርሲቲ ሲገቡ የሚረዷቸው፣ ለስኬታማነትም እንዲበቁ የሚያበረታቷቸው ስኬታም ሴቶችም ያስፈልጓቸዋል ብለዋል። ከዚህም አንጻር በተሰማሩበት የስራ መስክም ስኬታማ የሆኑ ሴቶችም በዩኒቨርሲቲ ትምህርታቸውን እየተከታተሉ ያሉ ሴት ተማሪዎችን ውጤትም እንዲሆን የበኩላቸው ሚና እንዲወጡ ነው ጥሪ ያቀረቡት። ሴት ተማሪዎች ከፍተኛ ትምህርት ተቋማትን ሲቀላቀሉ አዲስ አካባቢ ነው፣ አዲስ ሁኔታ ነው። ብዙ ውጣ ውረዶች ይገጥሟቸዋል። በዚህ ወቅት የምትመክራቸው፣ የምትደግፍ፣ በራስ እንዲተማመኑ የሚያደርጓቸው፣ አንገታቸውን ቀና እንዲያደርጉ የሚረዷቸው፣ አንገት ቀና ካለ ሆራይዘኑም ከፍ ይላል። አይደለም እንዴ? ሩቅ ማየት ይቻላል። እንዲያደርጉ አድማሳቸውን በማስፋት የሚጎሏቸው ነገር ላይ ምን ማድረግ እንዳለባቸው በመምከር የበለጠ ሊያዘጋጇቸው ይችላሉ። የሴቶችና ህጻናት ወጣቶች ሚኒስቴር ወይዘሮ ፋይሰል አብድላይ በበኩላቸው ሴት የዩኒቨርሲቲ ተማሪዎች በየደረጃ የሚገጥሟቸውን ችግሮች ለመቅረፍ የሁሉም ባለድርሻ አካላት ድጋፍ እንደሚያስፈልግ ተናግረዋል። ከዚህም አንጻር መርሃ ግብሩ መተግበር ስኬታማ ሴቶች የገጠሟቸውን ችግሮች በድልም አልፈው የመጡበትን ልምድ ለሴቶች ተማሪዎች እንዲያካፍሏቸው ትልቅ እድል እንደሚፈጥር ተገልጿል። ሴት የዩኒቨርሲቲ ተማሪዎች አዲስ ሆነው በሚገቡበት ጊዜ የሚገጥሟቸውን ችግሮች ግምት ውስጥ በማስገባት ትምህርታቸውን ጨርሰው በሚወጡበት ጊዜም ስራ ለመፈለግም ሆነ ለመፍጠር ያለውን ዳራ በማሰብ ከነርሱ በፊት ይህን የህይወት ጉዞ በስኬት ያለፉ ሴቶች ከነርሱ ልምድና የህይወት ተሞክሮ በመነሳት መንገድ እንዲያሳያቸው ለማመቻቸት ነው። የዚህ መርሃ ግብር ስያሜ እንዳያችሁት role models, mentors, sisters ተምሳሌት፣ መካሪ፣ እህት የሚል ነው። ይህም ማለት ስኬታማ ሴቶች እንደ ምሳሌ በማየት ወጣት ሴቶች ይበረታታሉ፣ ተስፋ ያያሉ። በተጨማሪም መካሪ ወይም መንተር በመሆን ሲጨመርበት ልምድና ተሞክሮን ይማራሉ። በእውቀት፣ በክህሎት፣ በስነ ምግባር ይታነጻሉ። ተማሪዎቹ በበኩላቸው መርሃ ግብሩ መተገር በዘርፉ ብዙ ጉዳዮችና ስኬታም ለመሆንም እንደሚያግዛቸው አስረድተዋል። ተማሪ ቅድስ ዘርጋው መርሃ ግብሩ ስኬትን ከስኬታማ ሴቶች መማር ለውጤት እንደሚያበቃና ያግዘናል ብላለች። በጣም ብዙ ፋይዳ አለው ብዬ አስባለሁ። ምክንያቱም እኛ ገና ባክግራውንዳችን ገና አንደኛ ዓመት ስንገባ አስበ ነው የመጣ ነው እና እዚህ የምናገኘው ኢንቫይሮንመንት በጣም የተለያየ ስለሆነ ሴቶች በአይምሮም በፊዚካልም በሁሉም ነገር ራሳቸውን አዘጋጅተው በራስ መተማመናቸውን ጨምረው ትምህርታቸው ላይ በደንብ እንዲያተኩሩ፣ ወደ ሌላ ቦታዎች እንዳይሳቡ አሁን ያለንበት ያው እንደ መካሪ፣ እንደ እህት፣ እንደ ሮል ሞዴል ስለሆነ የሚሰጠን ስልጠና። ስለዚህ በሁሉም ነገር ስኬታማ ሴት ለመሆን እንደገና አሁን ያሉትን ሚኒስትሮች፣ አምባሳደርስ
እና ዲፕሎማቶችን እምነተካ ሴቶች እንድንሆን ትልቅ እድል ይፈጥራል ብዬ አስባለሁ። ተማሪ ስለአይን አየነው በበኩላ ሴቶች ፈተና ሲገጥማቸው ተስፋ በመቁረጥ ወደ ኋላ እንደሚመለሱ ገልጻ የተጀመረው መራ ግብር መነሳሳትና ሞራልን ይፈጥራል ብላለች። አብዛኛውን ጊዜ ሴቶቹ ትንሽ እንኳን ትንሽ ፈተና ሲያጋጥመን ከስኬታችን ወደ ኋላ የማለት ነገር አለን። ማለት በቃ ብንሰራውም የት ደርሳለሁ ማለት ለማለት ያክል ማለት ነው። ይሄ መድረክ በእኔ በበኩሌ ማለት ነው እንደኔ በቃ ለወደፊቱ በጣም በትምህርቴም ሆነ በሌላ ነገር ጠንክሬ መስራት እንዳለብኝና በቃ ጠንክሬ እንድሰራ ደግሞ ሌሎችም ከጎኔ እንዳሉ ልክ እንደ ፕሬዝዳንታችን ያሉ በቃ ጠንክሬ ብሰራ ልክ እንደነሱ እንደምሆን ይስማኛል። በመጀመሪያ ዙር መራ ግብሩን የተሳተፉት ተማሪዎችም በ2012 ወደ ዩኒቨርሲቲ ገብተው ትምህርታቸውን በመከታተል ላይ እንደሚገኙ ተገልጿል።